የመገናኛ ብዙሃን ረቂቅ አዋጅ በአንጻራዊነት የሚታየውን የሚዲያ ነጻነት በተሻለ የሚያጠናክር የህግ ማዕቀፍ መሆኑ ተነገረም። በህዝብ ተወካዮች ምክር ቤት የህግና ፍትህ ዴሞክራሲያዊ ጉዳዮች ቋሚ ኮሚቴ በረቂቁ ላይ በሚነሱ ጥያቄዎች ዙሪያም የአስረጂዎች መድረክ አካሂዷል። በመድረኩ የተገኙት ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ ረቂቅ አዋጁ የመገናኛ ብዙሃን ባለስልጣንን በአዲስ መልክና ነጻና ገለልተኛ አድርጎ የሚያቋቁም ሰፊ ስልጣንና ተግባርን የሚሰጥ ነው። መድረኩን የተከታተለ የሚገኘው ኃይለ ኢየሱስ ስዩም በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ኃይለ ኢየሱስ እንደምንዋል። እስቲ በመድረኩ የተነሱ ጥያቄዎችና የተሰጠው ማብራሪያን አካተ መረጃን ማድረስ ይችላለን። አመሰግናለሁ አላዛር። እንግዲህ የመገናኛ ብዙሃን ረቂቅ አዋጅ ለረጅም ጊዜ ጥናት ሲደረግበት ቆይቶ አሁን ወደ መጨረሻው ምዕራፍ ላይ እየደረሰ እንደሆነ ለማወቅ ይቻላል። በዚህም በህዝብ ተወካዮች ምክር ቤት ከቀረበ በኋላ ለህግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ ተመርቶ ይኸው ቋሚ ኮሚቴ የተለያዩ የህዝብ አስተያየትና የአስረጂዎች መድረክ እያዘጋጀ በረቂቅ አዋጁ ላይ ምክክር እያደረገ ይገኛል። በዛሬው ዕለትም የአስረጂዎች መድረክ ጠርቶ ነው ያዘጋጀው። በዚህ መድረክ ላይ የኢፌዴሪ ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስን ጨምሮ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር እንደዚሁም የረቂቅ አዋጁ ዝግጅት አባላትን ጨምሮ በዚህ በመድረክ ላይ ተገኝተው በሚነሱ ጥያቄዎች ላይ ማብራሪያና ምላሽ እየሰጡበት ነው የሚገኘው። እንደሚታወቀው ይህ ረቂቅ አዋጅ የኢትዮጵያ ብሮድካስትን ባለስልጣን በአዲስ መልክ በማቋቋም የኢትዮጵያ መገናኛ ብዙሃን ባለስልጣን እንዲሁም በማድረግ የስልጣንና ተግባር ኃላፊነቱንም ሰፋ አድርጎ እንዲመራ የሚያደርግ ረቂቅ አዋጅ ነው። ከዚህ ባለፈ ደግሞ የመገናኛ ብዙሃን ፍቃድ ለማግኘትም ሆነ ከምዝገባ ጀምሮ እስከ ሂደቱ እንደዚሁም ችግር ሲኖርባቸው ስረዛን ጨምሮና በህግ ተጠያቂነት ሊሆኑ የሚችሉበትን በዝርዝርና በግልጽ ያስቀመጠ ያ ሳይሆን ሲቀርም ይሄው ራሱ ተፈጻሚ በማይሆን ጊዜ ተጠያቂ ሊሆኑበት የሚችልበትን አግባብ ያስቀመጠ ነው። ከዚህ ውጭ የመገናኛ ብዙሃን ኃላፊነታቸውን በአግባቡ መወጣትና መብታቸውን በትክክለኛው መንገድ እንዲጠቀሙ የሚያደርጉ አንቀጾችን ያካተተ ረቂቅ አዋጅ ነው። ከዚህ ባለፈ ደግሞ የመገናኛ ብዙሃን በሚዲያው ዘርፍ ላይ ማንኛውም አካል ለመቀላቀል ሲፈልግ እውቅና ለማግኘት ወይም ደግሞ ተመዝግቦ በስራው ላይ ለመዋል በሚፈልግበት ጊዜ ከዚህ ቀደም የነበሩ መጉላላቶች፣ መጓተቶች፣ የጊዜ ርዝማኔን ጨምሮ ያንን አሳጥሮና በተመቻቸ ሁኔታ ተፈጻሚ እንዲሆን ወደ ዘርፉ እንዲቀላቀሉ ሊያደርጉ የሚችሉበትን በቀን ገደብ ጨምሮ ያስቀመጠ ነው። ለምሳሌ ብናነሳ ከፕሪንት ሚዲያ አንጻር ማንኛውም በዘርፉ ለመሰማረት ሲፈልግ እስከ 30 ቀን ባለው ጊዜ ውስጥ መስፈርቱን አሟልቶ ከቀረበ ተፈጻሚ እንዲሆንለት ወይም እውቅና እንዲያገኝ ያዛል። ከዛ ባለፈ ግን በዛ ጊዜ ውስጥ ሳይፈጸም ሲቀር እንደተፈጸመ ተደርጎ ወደ ስራው እንዲቀላቀል የሚያደርግ ነጥቦችን ያካተተ በሆኑ የተሻለ እንደሆነ በዚሁ ወቅት ተገኝቷል ተነግሯል። ከዚህ ውጭ ግን ይህ ረቂቅ አዋጅ ይዞ የመጣው ሌላኛው ጉዳይ የመንበረ አገልግሎትን እንደዚሁ የህግ ማዕቀፍ የለውም ነበር። በዚህ መገናኛ ብዙሃን ረቂቅ አዋጅ ላይ የህግ እውቅና አግኝቶ ለዚሁም መስፈርት ተቀምጦለት በዚህ ዘርፍ ላይ ማንኛውም አካል እንዲቀላቀል ምቹ ሁኔታን እየዘረጋና ይህንንም ለመቆጣጠር የሚያስችል ሆኖ የተቀመጠ መሆኑ ሌላኛው ነጻ ያደርገዋልና እነዚህና መሰል ነጥቦች ያለው በመሆኑ በዚሁ ላይ ነው እንግዲህ ዛሬ የህግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ምን ምን ሊካተቱ ይገባል፣ ምን ጉድለቶች አሉበት በሚሉ ነጥቦች ላይ ለአስረጂዎቹ አቅርቦ ምላሽና ማብራሪያ እየተሰጠበት የሚገኘው። ከዚያ ውስጥ አንዱ ነጻና ገለልተኛ ሆኖ እንዲቋቋም ይጠበቃል። ከዚህ በፊትም በዚህ ስያሜ ነው እንግዲህ የኢትዮጵያ ብሮድካስት ባለስልጣን ነጻና ገለልተኛ የሚል ስያሜ ያለው። ነገር ግን አሁን በሚቋቋምበት ጊዜ ነጻና ገለልተኛ የሚባሉ ነጥቦችን በአግባቡ ያስቀመጠና ግልጽ የሆኑ ነጥቦች የተቀመጠለት እንዲሆን የሚያደርግ ነው። ከዚህ ውጭ ከመንግስት በጀት የሚበደብለት ቢሆንም እንደ ዲሞክራሲ ተቋማት ሁሉ ነጻ ሆኖ አገልግሎቱን የሚሰጥ ይሆናል። በተጨማሪ ደግሞ መሰረተ ልማት የሚባሉ ጉዳዮች አሉ። እነዛ ተፈጻሚ በሚሆንባቸው ተቋማት በኩል ምንም አይነት ተጽዕኖ ጣልቃ ገብነት የሌለበት እንዲሆን ይደረጋል። ለማሳያነት በኢንተርኔት ሊሆን ይችላል። ኢንተርኔት አገልግሎትን ለመጠቀም ይችላል። ሳተላይትን ለመጠቀም በሚያከናውንበት ጊዜ፣ መገናኛ ብዙሃን በሚጠቀሙበት ጊዜ፣ እንደዚሁም ባለስልጣኑ ይህንን በሚያስኬድበት ጊዜ ይህንን የሚያንቀሳቅሱ አካላት በምንም አይነት መንገድ ጣልቃ እንዳይገቡበት የሚል ነጥቦችንም በግልጽ ያስቀመጠ ነው። ነገር ግን ተባብረው መስራት አይችሉም ስለማይሆን ተባብረው የሚሰሩበትን መንገድ በግልጽ አስቀምጦ ግን
ተጽዕኖ የማሳደር እንቅስቃሴዎችን የሚገድብ ረቂቅ አዋጅ ነው። ከዚህ ውጪ የመገናኛ ብዙሃን ተጠያቂ የሚሆኑበትንም በግልጽ ያስቀመጡ ነጥቦች አሉ። መገናኛ ብዙሃን የተጣለባቸው ኃላፊነት አለ። ስልጣን እውቅና ወስደው ወደ ስራ ከገቡ በኋላ በተሰጣቸው ኃላፊነት መሰረት በተቀመጠው መስፈርቶች መሰረት ተፈጻሚ እንዲያደርጉ ይጠበቃል። ነገር ግን ከዚህ ውጪ በሆነ መንገድ በምን አይነት መንገድ ተጠያቂ ይሆናሉ የሚሉትንም በግልጽ ያስቀመጠ ነው። ተጠያቂ ከሚሆኑባቸው አንዱ ነጥቦች ለምሳሌ የስም ማጥፋት እንቅስቃሴ ቢፈጥሩ በዚህ በመገናኛ ብዙሃን በኩል ማለት ነው፣ ቀደም ሲል የነበረው በወንጀል እንዲጠየቁ የሚያደርግበት አግባብ ነበር። ነገር ግን አሁን ላይ ይሄኛው በፍትሐብሔር እንዲጠየቅ አድርጎታል። ይህም አንደኛ ነጻነታቸው ጠብቆ እንዲቀጥሉ ስህተቶች ሊሆኑ ይችላሉ የስም ማጥፋት የሚከናወንባቸው ጊዜ፣ ከዚህ አንጻር በወንጀል አስጠይቆ ዘርፉን ከመጉዳት በአንድ በኩል ማረሚያ እንዲሰጡ እርማት እንዲሰጡ ስለሚያስገድድ ረቂቅ አዋጁ በዛ በሚያረሙበት ጊዜ ለጉዳዩ መፍትሄ የሚሰጡ በመሆኑ፣ በሌላኛው በኩል ደግሞ በፍትሐብሔር ቀድሞ የነበረው ወይ እስከ 1,000 ብር ወይ ከዛ ብዙም ያራቀ የሞራል ካሳ የነበረ ሲሆን አሁን ግን በዚህ ረቂቅ አዋጅ ላይ እስከ 300,000 ብር የሞራል ካሳ እንዲቀመጥ ስለተደረገ በዛ ሊፈታ የሚችልበት አግባብ ስላለ ይሄኛው እንደ አማራጭ ተደርጓል። የዓለም አቀፍ ተሞክሮም የሚያሳየው የመገናኛ ብዙሃን ላይ ብቻ ሳይሆን የስም ማጥፋት እንቅስቃሴዎች ሲኖሩ በፍትሐብሔር የሚታዩት ሌሎች በሌሎች አካባቢዎች ላይም የስም ማጥፋት ሲኖሩ በፍትሐብሔር የሚታዩበት አጋጣሚዎች መኖራቸው እንደ ምክንያት ከተነሱት ውስጥ ናቸው። እነዚህና መሰል ሌሎች ነጥቦችም ተነስተው ዶክተር በጠቅላይ አቃቢ ሕጉ ማብራሪያና ምላሽ ተሰጥቷል። እንደዚሁም የረቂቅ አዋጁ አባላትም እንደዚሁ ማብራሪያና ምላሽ ሰጥተውበታል። ከዚህ በመቀጠል ሌሎች ሀሳቦች ተከተውበት በቀጣይ በህዝብ ተወካዮች ምክር ቤት የሚጸድቅ ይሆናል ተብሎ ይጠበቃል። ረቂቅ አዋጁ አላዛር ኃይለ ኢየሱስ ስዩም በቀጥታ መስመራችን ተገኝተ ስላደረስከን መረጃ እናመሰግናለን።